ሰላም ጤና ይስጥልኝ ተመልካቾቼ ዛሬ ይዤላችሁ የቀረብኩት መኮረኒ በዶሮ ስጋና በስፒነች ነው እንደምትወዱት እርግጠኛ ነኝ አሁን ወደ አሰራሩ እንሄዳለን አመሰግናለሁ የሚያስፈልገንም ነገር የዶሮ ስጋ ተቀቅሎ የተዘጋጀ መኮረኒ ስፒነች ዘይት ሽንኩርት ነጭ ሽንኩርት ቃሪያ የበሶ ብላ ቅጠል ለቴስት ጨውና ብላክ ፔፐር ናቸው እዚህ ጋር ቪዲዮን ስቀርጽ ስፒናቹን ረስቼዋለሁ በጣም ይቅርታ ጠይቃለሁ በመጀመሪያ ቤዝሉን ወይም የበሶ ብላ ቅጠሉን እና ነጭ ሽንኩርቱን አድርጌ አንድ የሾርባ ማንኪያ የሚያህል ኦሊቭ ኦይል አደርግና እፈጨዋለሁ ደቀቅ እስኪል ድረስ በጋለ ድስት ላይ 2 የሾርባ ማንኪያ የሚያህል ዘይት አደርጋለሁ ከዛም ሽንኩርቴን አደርግና ውሃው ምጥጥ አድርጎ ጥብስ እስኪል ድረስ አቁላለዋለሁ ሽንኩርቱ በደንብ ከተጠበሰ በኋላ ያዘጋጀሁትን የዶሮ ስጋ አድርግና አብሬ ጠብሰዋለሁ አሁን ደግሞ ጨውና ብላክ ፔፐሩን አደርግና አብሬ በደንብ ጠብሰዋለሁ ውሃው መጥቶ ጥብስ እስኪል ድረስ ሰብስክራይብ ስታደርጉ ከጎን ያለችዋንም ደውሏንም አብራችሁ ተጫኗት በየሳምንቱ ፖስት ማደርገው ቪዲዮ እንዲደርሳችሁ እንደምትመለከቱት የዶሮ ስጋ ቆንጆ ሆኖ ጥብስ ብሏል አሁን ስፒነቹንና ያዘጋጀሁትን ነጭ ሽንኩርትና ቤዝሉን አደርግና አብሬ ጠብሰዋለሁ አሁን ደግሞ ቃሪያውን አደርግና ለተወሰነ ደቂቃ አንድ ላይ ጠብሰዋለሁ በመጨረሻም ቀቅያ ያዘጋጀሁትን መኮረኒ አደርግና አብሬ አዋህደዋለሁ በደንብ እንደወደዳችሁት እርግጠኛ ነኝ አስተያየት ጥያቄ ካላችሁ እቀበላለሁ አመሰግናለሁ ደህና ሁኑ